Ethio-Hahu tutorial the ladder to success ሁላችሁም ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቱን በመጫን የኢትዮ-ሃሁ ቱቶሪያል ቤተሰብ አባል እንድትሆኑ ተጋብዛችኋል። ቃል በገባነው መሰረት ለ12ኛ ክፍል ኢንትራንስ ኤግዛም ፊዚክስ እና ማትስ ብለን ነበር። ማትስ ኦልሬዲ ጀምረናል። ፊዚክስ ኦልሬዲ የተጀመረ ነገር ስለሆነ ከዛው የሚቀጥል ይሆናል ማለት ነው። በዚህኛው ላይ የሚያደርገው ምንድነው የአንድ አመት ሺት ነው እያየን ነው ማለት ነው። ልክ የአንድ አመት ስንጨርስ የሚቀጥለው ሌላ አመት እያልን እንሄዳለን ማለት ነው። ለመጀመሪያ ያክል የመጀመሪያው ጥያቄ የሚለው ምንድነው three forces each having equal magnitudes of 10 Newton are applied to an object on a horizontal surface. A force F1 makes an angle of 30 degrees above positive x-axis, F2 makes 30 degrees above the negative x-axis, and the third force F3 is directed along the positive x-axis. The magnitude and direction of the resultant force are respectively ይላል። ምን ማለት ነው? ሶስት ፎርሶች ናቸው። ሶስት ፎርሶች አንድ ኦብጀክት ሆሪዞንታል ሰርፌስ ላይ የተቀመጠ ኦብጀክት አለ። እዛ ኦብጀክት ላይ ሶስት ፎርሶች አክት ያደርጋሉ። እነዛ ፎርሶች ደግሞ እኩል ማግኒቲዩድ አላቸው ነው የሚለው። ማግኒቲዩዳቸውም ደግሞ ስንት ነው? 10 ኒውተን ነው። F1 የሚገኘው ፈርስት ኳድራንት ላይ ነው at an angle of 30 degree above the positive x-axis. F2 ሰከንድ ኳድራንት ላይ ነው የሚገኘው at an angle of 30 degree above the negative x-axis, and ሶስተኛው ፎርስ directed along the positive x-axis. የነዚህን ሶስት ፎርሶች ሪዛልታንት እንዴት እናገኛለን ነው። ጊቭናችን ምንድነው? ጊቭናችን given that the magnitude of F1 is equal to magnitude of F2 is equal to magnitude of F3 ስንት ነው? 10 ኒውተን ነው። 10 ኒውተን ነው። እነዚህ ሶስት ፎርሶች ፍሪ ቦዲ ዲያግራም ብናስቀምጥ እነዚህ ፎርሶች ምንድናቸው? they are concurrent forces። ይሄ x axis ቢሆን ይሄ ደግሞ y axis ቢሆን F1 ማለት ፈርስት ኳድራንት ላይ የሚገኘው F1 ማለት ይሄ ነው at an angle of 30 ዲግሪ ማለት ነው። ይሄ 30 ዲግሪ ነው። F2 ደግሞ ማለት ከዚች ይሄ ነው የሚሆነው at an angle of 30 degree above the negative x-axis, and F3 points to the positive x-axis. ስለዚህ from vector algebra we know that different types of vectors, collinear vectors, coplanar vectors, concurrent vectors ብለን እንጠራቸዋለን ማለት ነው። concurrent vectors ካሉ እነዚህ concurrent vectors they do have common point of application። አንድ common point of application አላቸው። ይሄ common point of application ናቸው አክት የሚያደርገው የት ነው? at one single point ነው። እቺ ናት common point of application ናቸው። at this single point F1 ማለት ፈርስት ኳድራንት ላይ ነው የሚገኘው። እንደምታስታውሱት ፈርስት ኳድራንት ላይ both x and y are positive፣ ሰከንድ ኳድራንት ላይ x is negative, y is positive, third quadrant ላይ both x and y are negative, fourth quadrant ላይ x is positive, y is negative። ስለዚህ እነዚህ ኳድራንቶቹን ማወቃችን ኮምፖነንቶቻቸው ፖዚቲቭ ናቸው ኔጌቲቭ ናቸው የሚሉትን ነገሮች ማየት እንችላለን ማለት ነው። ስለዚህ ይሄንን ለመስራት ምንድነው ማድረግ ያለብን? እያንዳንዱ ፎርስ x እና y ኮምፖነንቱን መፈለግ አለብን ማለት ነው። ኮምፖነንት ቬክተርስ find components of each force። ይሄ ማለት ምን ማለት ነው? for F1 ብቻ ብንወስድ x axis አለኝ ወደዚህ፣ እዚህ ጋር y axis አለኝ። F1 this is 10 ኒውተን። ይሄ ስንት ዲግሪ ነው? 30 ዲግሪ። ስለዚህ ይሄ ፎርስ ስንት ኮምፖነንት አለው? ሁለት ኮምፖነንት አለው፣ x እና y ኮምፖነንት ማለት ነው። ስለዚህ የዚህ ፎርስ x ኮምፖነንት ማለት ወዴት ነው የሚሆነው? ወደዚህ ማለት ነው። this is F1 x ይሆናል። y ኮምፖነንት ወዴት ነው የሚሆነው? ወደ ላይ ማለት ነው። F1 y ማለት ነው። ሁለቱም ድራቸው they are perpendicular to each other። ስለዚህ F1 x እና F1 y ስንፈልግ F1 x ምን ይሆናል ማለት ነው? F1 x is equal to F1 times cosine of 30 ዲግሪ ይሆናል። F1 ስንት ነው? 10 cos 30 ደግሞ ስንት ነው? 0.866 ይሆናል። ስለዚህ ስንት ይሆናል ማለት ነው? በአጠቃላይ 8.66 ኒውተን። this is F1 x ማለት ነው። F1 y again F1 times sin of 30 ዲግሪ። F1 ስንት ነው? 10 ነው የሚሆነው። sin of 30 0.5 ነው። 10 times 0.5 ስንት ይሆናል ማለት ነው? 5 ኒውተን ይሆናል ማለት ነው። ስለዚህ ለF1 ጨረሰን ማለት ነው። አሁን ደግሞ ለማን እንሄዳለን? ለF2
this is y axis and this is x axis. x axis ነው. this is our y axis. f2 ማለት የቱ ጋር ነው የሚገኘው? ይሄና f2 አለኝ እዚህ ጋር። this is 30 degree. የf2 x component ማለት ይሄ ነው, pointing to the negative x axis. የf2 y component ነው ማለት ወዴት ነው የሚሆነው? ወደ ላይ ነው የሚሆነው. this is f2 y. ስለዚህ በሁለቱ መካከል ስንት ዲግሪ አለ ማለት ነው? 90 ዲግሪ አለ ማለት ነው. therefore f2 x ማለት f2 times cosine of 30 degree ይሆናል. but ኔጌቲቭ ነው የሚሆነው in this case. ለምን ነው ኔጌቲቭ የሚሆነው? ፖይንት የሚያደርገው ወዴት ነው ብለናል? ወደ ኔጌቲቭ x axis ፖይንት ስለሚያደርግልኝ ማለት ነው. ስለዚህ ምን ማድረግ ይችላል ማለት ነው? is equal to ኔጌቲቭ አድርጌያለሁ ማለት ነው. ፖይንት የሚያደርገው ወዴት ነው? ወደ ኔጌቲቭ x axis ነው. እንደምታስታውሱት ይሄውና x ኮምፖነንቱ ማለት ወዴት ፖይንት ያደርጋል? ወደ ኔጌቲቭ x axis ነው. y ኮምፖነንቱ ደግሞ ወዴት ነው? ወደ ፖዚቲቭ y axis ነው ፖይንት የሚያደርግልን። ስለዚህ ኳድራንቱ ላይ ያለን x እና y ኮምፖነንት ሳይናቸው የሚያሳየው ምንድነው? ወዴት ፖይንት እንደሚያደርጉ ያሳየናል ማለት ነው። ስለዚህ ሰከንድ ኳድራንት ላይ x ኔጌቲቭ ነው, y ፖዚቲቭ ነው. ኔጌቲቭ ነው ማለት x ኮምፖነንቱ ፖይንት የሚያደርገው ወደ ኔጌቲቭ x axis ነው. y ኮምፖነንቱ ፖዚቲቭ ነው ማለት ፖይንት የሚያደርገው ወደ ፖዚቲቭ y axis ነው። ስለዚህ እዚህ ጋር ስንመጣ ምን ይሆናል ማለት ነው? ኔጌቲቭ 10 ታይምስ cos 30 ስንት ነው? 0.866 ይሆናል. this is equal to negative 8.66 ኒውተን ይሆናል. this is f2x. f2y is equal to f2 times sine of 30 degree ይሆናል. f2 ማለት ስንት ነው? 10 ነው. times sine of 30 ማለት 0.5 ነው. 10 times 0.5 ማለት ስንት ይሆናል? 5 ኒውተን ይሆናል ማለት ነው. this is f2y. for f3 ፖይንት የሚያደርገው ወዴት ነው? ወደ ፖዚቲቭ x axis ነው. ስለዚህ ምን ማድረግ እንችላለን ማለት ነው? this x axis, this is y axis, f3 ይሄ ነው. ስለዚህ f3x ማለት ከማን ጋር እኩል ይሆናል? ከf3 ጋር እኩል ይሆናል. that is 10 ኒውተን ይሆናል. f3y is equal to 0 ይሆናል ማለት ነው y ኮምፖነንቱ። ስለዚህ የእያንዳንዱን x እና y ኮምፖነንት ፈልገናል። ኔክስት ስቴፕ የምናደርገው ምንድነው? ሪዛልታንት along the x axis ስንፈልግ ሪዛልታንት along the x axis ስንፈልግ fx ማለት f1x plus f2x plus f3x ይሆናል ማለት ነው. this equal to f1x እንትን ያገኘነው እዚህ ጋር f1x 8.66 positive 8.66 ኒውተን, f2x 8.66 ኒውተን ያገኘነው minus 8.66 ኒውተን. f3x እንትን ያገኘነው f3x ማለት 10 ኒውተን ስንት ይሆናል ማለት ነው? በአጠቃላይ 10 ኒውተን ይመጣል ማለት ነው። ስለዚህ fx አችን ሪዛልታንት along the x 10 ኒውተን አገኘን ማለት ነው. therefore fx is equal to 10 ኒውተን አገኘን። ሪዛልታንት along the y axis ስንመጣ ደግሞ ምን ይሆናል ማለት ነው? fy is equal to f1y plus f2y plus f3y ይሆናል ማለት ነው። f1y 5 ኒውተን ያገኘነው 5 ኒውተን, f2y 5 ኒውተን plus 5 ኒውተን, f3y 0. ስለዚህ ስንት ይሆናል ማለት ነው? 10 ኒውተን አገኘን ማለት ነው። therefore fy is equal to 10 ኒውተን አገኘን። አሁን ምንድነው የምናደርገው? እነዚህ ሪዛልታንት along the x axis እና ሪዛልታንት along the y axis ስላገኘን ፍሪ ቦዲ ዲያግራሙን እናስቀምጥ። ፍሪ ቦዲ ዲያግራሙን ስናስቀምጥ this x axis, this is y axis. ሪዛልታንት along the x axis አችን ስንት ነው? fx አችን ይሄ ነው fx 10 ኒውተን ነው። fy አችን ደግሞ ወዴት ነው ፖይንት የሚያደርግልን? ወደ ፖዚቲቭ y axis ነው fy is equal to 10 ኒውተን። ስለዚህ የሁለቱ ሪዛልታንት using parallelogram law vector addition እንዲያርጌ ምን ማድረግ ይችላል ማለት ነው? ፓይታጎረስ ቴዎረም በመጠቀም ሪዛልታንታቸውን ማግኘት ይችላል ማለት ነው። this is resultant fr. the magnitude of this f resultant ፓይታጎረስ ቴዎረም በመጠቀም magnitude of fr, magnitude of the resultant ማለት the square root of fx square plus fy square ይሆናል። ስለዚህ fx አችን ስንት ነው? 10 ነው። 10 square plus fy አችንም 10 ነው። 10 square ስንት ይሆናል ማለት ነው? the square root of 200 ይሆናል። 10 square 100 ነው። 10 square 100 ነው። 100 plus 100 200 ይሆናል።
ስለዚህ ስንት ይሆናል ማለት ነው 10 ራዲካል 2 ይሆናል ራዲካል 2 ደግሞ ማለት ነው 1.41 ስለሚሆን this is equal to ስንት ይሆናል ማለት ነው 14.1 ኒውተን ይሆናል ስለዚህ the magnitude of the resultant is equal to 14.1 ማለት ነው therefore magnitude of the resultant are is equal to 14.1 ኒውተን አለኝ ዳይሬክሽኑ ሱቤት ነው የሚሆነው ይሄ ሪዛልታንታችን this resultant makes an angle theta with the positive x axis ማለት ነው with the positive x axis ስለዚህ ቴታ እንዴት እናገኛለን ነው xም yም እኩል ስለሆነ ማለት ነው 45 ዲግሪ ነው የሚሆነው ግን ቼክ እናድርገው tan theta is equal to fy divided by fx ይሆናል fy ምንለው እቺኛው ማለት ናት ይሄኛው ፕሮግራም ስለሆነ የዚህ ሳይድ እና የዚህ ሳይድ እኩል ነው ይሄ ሳይድ እና ይሄ ሳይድ እኩል ነው ስለዚህ tan theta ማለት opposite over adjacent ስለሚሆን fy divided by fx ይሆናል fy አችን ስንት ነው 10 ኒውተን ነው fx አችን ስንት ነው 10 ኒውተን ነው ስለዚህ ስንት ይሆናል ማለት ነው 1 ይሆናል therefore theta is equal to tan inverse of 1 ነው የሚሆነው tan inverse of 1 ደግሞ ስንት ነው የሚሆነው ማለት ነው 45 ዲግሪ ይሆናል ማለት ነው therefore the resultant force Fr is equal to 14.1 Newton at 45 degree above the positive x axis ይሆናል ማለት ነው therefore መልሱ ምንድነው የሚሆነው ማለት ነው A ይሆናል ማለት ነው the answer is A የሚቀጥለው ጥያቄ ምንድነው የሚለው a student throws a ball vertically upward with a speed of 20 meters per second አንድ ተማሪ ወደ ላይ አንድ ኳስ በ20 ሜትር per second ወረወረ ወይም ደግሞ ወረወረች ነው የሚለው the maximum height reached by the ball and its velocity 3 seconds after it was thrown are respectively maximum height አንድ ኳስ እንደምታሳውሱት አንድ ነገር ወደ ላይ ሲወረወር ምን እያደረገ ይመጣል ማለት ነው ቬሎሲቲው እየቀነሰ ነው የሚመጣው ለምንድነው ግራቪቴሽናል ፎርስ አክት የሚያደርገው ታች ስለሆነ ይሄ ግራቪቴሽናል ፎርስ ታች ስለሚጎትተው ፍጥነቱ እየቀነሰ ይሄድና የሆነ ሄት ጋር ሲደርስ ማክሲመም ሄት ጋር ሲደርስ ፍጥነቱ ምን ይሆናል ማለት ነው 0 ይሆናል ከዛ በኋላ ምን ማድረግ ይጀምራል መመለስ ይጀምራል ማለት ነው ስለዚህ የጠየቃችሁት አንደኛው ምንድነው ማክሲመም ሄቱ ስንት ነው ቬሎሲቲው 0 የሚሆንበት ማለት ነው ፋይናል ቬሎሲቲው 0 የሚሆንበት ማለት ነው ሁለተኛው ደግሞ ከተወረወረ ከ3 ሰከንድ በኋላ ፍጥነቱ ስንት ነው and its velocity 3 seconds after it was thrown ነው የሚለው በ20 ሜትር per second ተወርውሯል ከ3 ሰከንድ በኋላ ፍጥነቱ ስንት ይሆናል ነው ስለዚህ ይሄንን ለመስራት given that v naught is equal to 20 meter per second ከዚህ ጋር የተወረወረችው ኳሷ ወደ የተወረወረችው ወደ ላይ የተወረወረችው በv naught ማለት ነው ከዛ ትሄድና ልክ የሆነ ቦታ ላይ ከደረሰች በኋላ ትመለሳለች ማለት ነው ስለዚህ ከዚህ ድረስ ያለው ምን ይሆናል ማለት ነው this is h max ማለት ነው h max ምንለው ይሄን ነው at h max እንደምናሳውሰው v ፋይናላችን ምንድነው ማለት ነው 0 ነው ከዚህ በላይ መሄድ አትችልም ወደ ላይ ስትሄድ ከ20 ሜትር per second ፍጥነቷ እየቀነሰ ሄድና ልክ ማክሲመም ሄድ ላይ ስትደርስ ማለት ነው ፍጥነቷ 0 ይሆናል ከዛ በኋላ ሞመንታሪሊ አትሬስ ትሆንና ከዛ ማድረግ ጀምራለች ማለት ነው ወርታችን እንደገና መመለስ ጀምራለች ማለት ነው ስለዚህ ወደ ላይ ስትሄድ ፍጥነቷ እየቀነሰ ይሄዳል ወርታች ስትመጣ ደግሞ ፍጥነቷ በተቃራኒው ምን እያደረገ ይመጣል ማለት ነው እየጨመረ ይመጣል ማለት ነው ስለዚህ አፕዋርድ ሞሽን እና ዳውንዋርድ ሞሽንን ከፋፍለን ለማየት እንሞክራለን አፕዋርድ ሞሽን ላይ for upward motion g ምንድነው ያደረግነው acceleration to gravity ኔጌቲቭ ነው ብለናል ስለዚህ v final is equal to v initial minus gt ይሄ ማለት ኢኩዌሽን ኦፍ ሞሽናችን ነው v ፋይናላችን 0 ሲሆን ምን ያህል ጊዜ ወስድበታል የሚለውን መፈለግ እንችላለን ማለት ሌላው ምንድነው ልክ እዚህ ጋር ኢኒሻሊ at this point እዚህ ጋር ያለች v naught ነበረች v naught 20 ሜትር per second ነው እዚህ ጋር ሲደርስ ደግሞ v ፋይናላችን ስንት ነው 0 ነው አክሰለሬሽን እናውቃለን ስለዚህ ምን ማድረግ እንችላለን ማለት ነው ኢኩዌሽን ኦፍ ሞሽናችን v final square is equal to v initial square minus 2gh በሚለው መስራት እንችላለን ማለት ነው ይሄ ከምን ያገኘ ነው እንደምታሳውሱት v final square is equal to v initial square plus 2 times a times s ከሚለው ማለት ነው s በምን ይተካል በh ይተካል ማለት ነው s ማለት horizontal displacement ነው h ደግሞ ማለት vertical displacement ነው a acceleration ነው on horizontal line g ደግሞ ምንድነው acceleration አለው እዚህ vertical line ነው ስለዚህ ይሄንን እዚህ ጋር accelerationአችን ኔጌቲቭ ስለሚሆን ነው ማይነስ ያስገባውት ማለት ነው but h አችን ማክሲመም ሲሆን v ፋይናላችን 0 ነው የሚሆነው ማለት ነው when h approach to h max ወይ ደግሞ h አችን h max ሲሆን
v ፋይናላችን 0 ይሆናል ማለት ነው። v ፋይናላችን 0 ይሆናል። ስለዚህ ይሄንን ኢኩዌሽን ብናመጣ እዚህ ጋር ምንድነው የሚሆነው ማለት ነው 0 ስኩዌር is equal to v naught square minus 2 times g times h max ይሆናል ማለት ነው። ለምን at h max ምን ብለናል? v ፋይናላችን 0 ስለሚሆን ማለት ነው። ይሄንን minus 2 g h max ነው ወደዚህ ብናመጣው ፖዚቲቭ ይሆናል ማለት ነው። 2 g h max is equal to v naught square ይሆናል። ይሄንን over 2g ብናረግ ማለት ነው both sides እዚህ ጋር ለ2g ይሄንንም ለ2g ብናካፈል our h max is equal to v naught square divided by 2g ይሆናል። ይሄ ኤክስፕሬሽናችን ነው። v naught እናውቃለን ስንት ነው የተሰጠን 20 ሜትር ፐር ሰከንድ ነው። ስኩዌር እናድርገው ሲካፈል 2 times g ስንት ነው 10 ሜትር ፐር ሰከንድ ስኩዌር አክሰለሬሽን ዲው ግራቪቲ ስለሆነ ማለት ነው is equal to 400 ሜትር ስኩዌር ፐር ሰከንድ ስኩዌር ይሆናል divided by 20 ሜትር ፐር ሰከንድ ስኩዌር ይሆናል። ሰከንድ ስኩዌር በሰከንድ ስኩዌር ይጣፋልኛል። ይሄ 1 ሜትር እዚህ ጋር 1 ያጠፋልኛል። እዚህ ጋር 1 0 እዚህ ጋር 1 0 ታጠፋልኛል። በ2 1 በ2 20 ይሆናል ማለት ነው። ስለዚህ h ማክሳችን ስንት ይሆናል ማለት ነው 20 ሜትር ማለት ነው። አንደኛውን h ማክስ አገኘን ማለት ነው። ሁለተኛው velocity after 3 ሰከንድ ነው የሚለው the final velocity for upward motion ምን ብያችኋለሁ? v final ማለት v initial minus gt ነው ብያችኋለሁ። ስለዚህ from v final is equal to v initial minus gt t 3 ሰከንድ ሲሆን v ፋይናላችን ስንት ይሆናል ነው። ከ3 ሰከንድ በኋላ v ፋይናላችን ስንት ይሆናል ነው። ስለዚህ ምን እናደርጋለን? v final is equal to v initialችን ስንት ነው 20 ሜትር ፐር ሰከንድ ማይነስ g ስንት ነው 10 ሜትር ፐር ሰከንድ ስኩዌር ታይምስ t ስንት ነው 3 ሰከንድ እዚህ ጋር 1 ሰከንድ እዚህ ጋር ጠፋልኛል ማለት ነው። ስለዚህ ስንት ይሆናል ማለት ነው 20 ሜትር ፐር ሰከንድ ማይነስ 10 times 3 30 ሜትር ፐር ሰከንድ ይሆናል። ስለዚህ 20 ሜትር ፐር ሰከንድ ሲቀነስ 30 ሜትር ፐር ሰከንድ ማለት ስንት ይሆናል ማለት ነው ኔጌቲቭ 10 ሜትር ፐር ሰከንድ ይሆናል ማለት ነው። ኔጌቲቭ ሳይኑ የሚያሳየው ምንድነው? ዳይሬክሽን ኦፍ ሞሽኗ እየተመለሰች ነው። ለምሳሌ ከ20 ሜትር ፐር ሰከንድ ቅድም እንደነገርኳችሁ ወደ ላይ ስትሄድ ከ20 ሜትር ፐር ሰከንድ እየቀነሰ ሄድና 0 ይሆናል። ከዛ በኋላ ደግሞ ማድረግ ጀምራል። ከዜሮ ደግሞ እየጨመረች ትመጣና የሆነ ቦታ ላይ ሲደርስ 10 ይሆናል ማለት ነው። ስለዚህ ይሄ ኔጌቲቭ ሳይን የሚያሳየው ምንድነው? ዳይሬክሽኑ ዳውንዋርድ መሆኑን ነው። ስለዚህ ይሄ የሚያሳየው ምንድነው? this is the velocity of the ball on its way down ወርታች እየተመለሰች እያለች ያላት ቬሎሲቲ ማለት ነው። therefore h ማክሳችን 20 ሜትር ይሆናል። ቬሎሲቲያችን ስንት ነው የሚሆነው ማለት ነው 10 ሜትር ፐር ሰከንድ ዳውን ማለት ነው። ስለዚህ ምርጫችን ላይ ስንመጣ 20 ሜትር ነው ሄት ማክሲመም ሄታችን ማለት ነው። ትክክል ነው። 20 ሜትር ለምሳሌ እዚህ ጋር ማለኝ እዚህ ጋር ማለኝ እነዚህን ቢ እና ሲን ምን ማድረግ እንችላለን? ማስወገድ እንችላለን። ለምንድነው ማስወገድ የምንችለው? ማክሲመም ሄትን ስላገኘን 105 ሊሆን አይችልም 15 ሊሆን አይችልም። እነዚህን ቢን እና either a ነው የሚሆነው ወይ ደግሞ d ነው የሚሆነው ማለት ነው። a እና d እንደምንመለከት 20 ሜትር ናቸው ማክሲመም ሄታቸው። በት a ላይ 10 ሜትር ፐር ሰከንድ ዳውንዋርድ ይላል፣ d ላይ ግን 30 ሜትር ፐር ሰከንድ አፕዋርድ ይላል። እንዳሳየዋችሁ ቅድም የተወረወረው በ20 ሜትር ፐር ሰከንድ ነው። ይሄ ቬሎሲቲ እየቀነሰ ይሄዳል እንጂ እየጨመረ ሊሄድ ስለማይችል ይሄኛው የዲ ሎጂካልም አይደለም ቢሆንም ራሱ ማለት ነው። ከ20 ሜትር ፐር ሰከንድ ያነሰ እንኳን ቢሆን ያስኬዳል። ለምሳሌ 10 ሜትር ፐር ሰከንድ አፕዋርድ ቢል ኖሮ ምን ይሆን ነበር ማለት ነው? እንደው ለተጠራጠሩ ትችሉ ነበር ማለት ነው። 30 ሜትር ፐር ሰከንድ ስለሚል ከተወረወረበት ስፒድ ሊበልጥ ስለማይችል ይሄኛው ዲ ሊሆን አይችልም ማለት ነው። ስለዚህ መልሱ የትኛው ማለት ነው? ኤ ይሆናል ማለት ነው። ሶስተኛው ጥያቄ ላይ ስንመጣ which one of the following statements describes the difference between different types of frictions? friction force ማለት one of the contact forces ኮንታክት ፎርስ ከምንላቸው አንዱ ነው። ፍሪክሽን ፎርስ ኤግዚስት የሚያደርገው ሁለት ኦብጀክቶች ኢን ኮንታክት ሆነው if they are in relative motion ወይም ደግሞ ሁለት ኦብጀክቶች ኢን ኮንታክት ሲሆኑ የሚፈጠር ፎርስ ነው። ይሄ ፍሪክሽን ፎርስ ደግሞ ስታቲክ ፍሪክሽን እና ካይኔቲክ ፍሪክሽን ብለን እንጠራዋለን። ለምሳሌ ይሄን በማሳያ ያክል እዚህ ጋር አንድ ብሎክ ቢኖረኝ ይሄ ብሎክ ሆሪዞንታል ሰርፌስ ላይ ቢቀመጥ የሆነ ፎርስ እዚህ ላይ አፕላይ ስናደርግ ይሄ ብሎክ አይንቀሳቀስም። ይሄ ብሎክ የማይንቀሳቀሰው ለምንድነው? ማክሲመም የሆነ ስታቲክ ፍሪክሽን ስላለው ነው። ስለዚህ ይሄንን ብሎክ ለማንቀሳቀስ ምን ማድረግ አለብኝ ማለት ነው? ፎርሳችንን እየጨመረን መሄድ አለብን ማለት ነው። ስለዚህ ፍሪክሽናል ፎርስ ዲፔንድስ ኦን one nature of the surface ሁለተኛው ምንድነው? ኖርማል ፎርስ። ያ ማለት ምንድነው? ፍሪክሽናል ፎርስ is proportional to normal force ማለት ነው። this implies friction force is equal to coefficient of friction times
ኖርማል ፎርስ ይሆናል። እቺኛዋ ምንድናት? ኮኤፊሽንት ኦፍ ፍሪክሽን ማለት ነው። ስለዚህ ይሄንን ብሎክ ለማንቀሳቀስ አፕላይ የምናደርገው ፎርስ አለ። ይሄንን ፎርስ አፕላይ ስናደርግ ይሄ ብሎክ አይንቀሳቀስም። ስለዚህ ምን ማድረግ አለብን ማለት ነው? ይሄንን ብሎክ ለማንቀሳቀስ ፎርሳችንን ምን እያደረግን ነው የምንሄደው ማለት ነው? እየጨመረን እንሄዳለን ማለት ነው። ማክሲመም ይሄ ብሎክ ሊንቀሳቀስ የሚችለው ምን ሲሆን ነው ማለት ነው? አፕላይ የምናደርገው ፎርስ ከማክሲመም ስታቲክ ፍሪክሽን ከማክሲመም ሊሚቲንግ ፍሪክሽን በላይ ከሆነ ብቻ ነው ማለት ነው። ዋንስ መንቀሳቀስ ከጀመረ በኋላ አውቶማቲካሊ ይሄ ፍሪክሽን ወደ ምን ይቀየራል ማለት ነው? ወደ ካይኔቲክ ፍሪክሽን ይቀየራል ማለት ነው። ስለዚህ ፍሪክሽን ካን ቢ ስታቲክ ፍሪክሽን ኦር ካይኔቲክ ፍሪክሽን ብለን እንጠራዋለን ማለት። ይሄ ማለት ሞሽን ከመጀመሩ በፊት ማለት ነው። ቢፎር ዘ ኦብጀክት ስታርትስ ሙቪንግ እንቅስቃሴ ከመጀመሩ በፊት ያለው ፍሪክሽን ስታቲክ ፍሪክሽን እንለዋለን። ዋንስ ኢን ሞሽን ሲሆን የሚፈጠር ፍሪክሽን ካይኔቲክ ፍሪክሽን ብለን እንጠራዋለን ማለት ነው። ስለዚህ ይሄ እንቅስቃሴ ከመጀመሩ በፊት ያለ ፍሪክሽን ነው። ይሄኛው ደግሞ እንቅስቃሴ ከጀመረ በኋላ ያለው ፍሪክሽን ነው። ስለዚህ ፍሪክሽን ፎርሳችን ዲፔንድ የሚያደርገው ብያቸዋለሁ on the nature of the surface and normal force ብያቸዋለሁ። nature of surface ማለት ሰርፌሳችን ሞር ራፍ ሲሆን ፍሪክሽን ፎርሱ ሃይ ይሆናል። ሰርፌሳችን ደግሞ ስሙዝ ሲሆን ፍሪክሽን ፎርሱ ሚኒመም ይሆናል። ኖርማል ፎርሳችን ትልቅ ሲሆን ፍሪክሽን ፎርሱ ትልቅ ይሆናል። ኖርማል ፎርሳችን ትንሽ ሲሆን ፍሪክሽን ፎርሱ ትንሽ ይሆናል ማለት ነው። ስለዚህ ይሄንን ግራፊካሊ ብናስቀምጥ ይሄ አፕላይ የምናደርገው ፎርስ ነው። ይሄ ያልኳችሁ ነው እዚህ ጋር ይሄ ፎርስ ማለት ነው። እዚህ ጋር ደግሞ ፍሪክሽናል ፎርስ ነው። ይሄ ፍሪክሽናል ፎርስ ስታቲክ ፍሪክሽኑ እየጨመረ ይመጣል። አፕላይ ፎርሳችን እየጨመረ ሲመጣ ማለት ነው። ልክ እዚህ ጋር ሲደርስ ማክሲመም ስታቲክ ፍሪክሽን አለ ማለት ነው። ይሄ ማለት ማክሲመም ስታቲክ ፍሪክሽን ማለት ነው። ዋንስ እዚህ ጋር ከደረሰ በኋላ ምን ማድረግ ይጀምራል ማለት ነው? ወዲያው አውቶማቲካሊ ወደ ምን ይቀየራል? ወደ ካይኔቲክ ፍሪክሽን ይቀየራል። ስለዚህ እቺን ፖይንት ምትራለች ማለት ነው። ልክ እንደዚህ ይሆናል ማለት ነው። እቺኛዋ ምንድናት ማለት ነው? ስታቲክ ፍሪክሽን። እቺኛዋ ደግሞ ምንድናት ማለት ነው? ካይኔቲክ ፍሪክሽን። ስለዚህ ስታቲክ ፍሪክሽናችን ከካይኔቲክ ፍሪክሽን ምን ያደርጋል ማለት ነው? ይበልጣል ማለት ነው። ስታቲክ ፍሪክሽን is greater than kinetic friction ይሆናል። or coefficient of static friction is greater than coefficient of kinetic friction ማለት ነው። እሺ ወደ ጥያቄያችን ስንመለስ which one of the following statements describes the difference between different types of friction ይላል። A limiting and kinetic frictions exist at the same time between two surfaces sliding over each other ይላል። ይሄ ሊሆን አይችልም ማለት ነው። ሁለቱም ስታቲክ ፍሪክሽን እና ካይኔቲክ ፍሪክሽን at the same time ሊፈጠሩ አይችሉም። ስታቲክ ፍሪክሽን እንደነገርኳችሁ እንቅስቃሴ ከመጀመሩ በፊት ያለ ፍሪክሽን ነው። ካይኔቲክ ፍሪክሽን ደግሞ እንቅስቃሴ ከጀመረ በኋላ ያለ ፍሪክሽን ነው። ስለዚህ ሁለቱም አንድ ላይ ኤግዚስት አያደርጉም ማለት ነው። ስለዚህ ይሄኛው አይሆንም ማለት ነው። ሁለተኛው if there is a constant force applied to a stationary object on a horizontal surface the static friction becomes equal to the limiting friction ይላል። ይሄም ኮንስታንት ፎርስ አይደለም። ፎርሳችን ምን እያደረገ መምጣት አለበት? እየጨመረ መምጣት አለበት። so that limiting frictionአችንም በዛው ልክ ምን እያደረገ ነው የሚመጣው? እያደገ ይመጣል ማለት ነው። therefore ይሄኛው አይሆንም ማለት ነው። C ላይ limiting friction is the minimum value of static friction that keeps an object stationary ይላል። ሊሚቲንግ ፍሪክሽናችን ትልቅ ነው የሚሆነው። እዚህ ጋር አሳያችሁ እዚህ ጋር ማለት ነው። ስታቲክ ፍሪክሽናችን ደግሞ ሊሚቲንግ ፍሪክሽናችን እያደገ ነው የሚመጣው ማለት ነው። ስለዚህ it's not minimum ማለት ነው። እዚህ ጋር የሚለው ምንድነው? limiting friction is the minimum value of static friction that keeps an object stationary ይላል። false ይሄም አይሆንም ማለት ነው። D for an object at rest on a horizontal surface static friction increases with the increase of the applied force and reaches a maximum value just before sliding occurs ይላል። true because ቅድም እንዳሳየኋችሁ እዚህ ጋር ማለት ነው ስታቲክ ፍሪክሽናችን እየጨመረ ይመጣና እንቅስቃሴ ከመጀመሩ በፊት የሚኖረው ምንድነው? ማክሲመም ስታቲክ ፍሪክሽን ይኖራል ማለት ነው። ከዛ በኋላ ወደ ምን ይቀየራል ማለት ነው? አውቶማቲካሊ ወደ ካይኔቲክ ፍሪክሽን ይቀየራል ማለት ነው። ስለዚህ ከዚህ በኋላ ምን አለ? ሞሽን አለ። up to this ግን እስከዚህ ፖይንት ድረስ ግን ምንድነው? እንቅስቃሴ የለውም ማለት ነው። therefore the answer is D። አራተኛው ጥያቄ የሚለው ምንድነው? The apparent weight of a 60 kg student standing inside a lift is ይላል። አንድ ሊፍት አለ። እዛ ሊፍት ውስጥ አንድ 60 ኪሎ ግራም የሚመዝን ተማሪ ቢኖር የዛ ተማሪ weight ነው የሚለው A 720 ኒውተን when the lift is at rest ሊፍቱ እንቅስቃሴ ሳይኖረው የሚኖረው weight 720 ኒውተን ነው የሚለው B 480 ኒውተን when the lift accelerates downward with 2 meters per second square ይላል C 600 ኒውተን when the lift accelerates upward with 2 meters per second square ይላል D 600 ኒውተን when the lift accelerates with acceleration equal to gravitational acceleration ይሄን እስኪ ፍሪቦ ዲያግራሙን እናስቀምጥና እንመልከት። ጊቭናችን ምንድነው? መጀመሪያ ማስ ሰጥቶናል። ማሱ ስንት ነው? 60 ኪሎ ግራም። ስለዚህ ይሄ ለምሳሌ ኤሌቬተር ቢሆን እዚህ ውስጥ ተማሪ አለ። የዚህ ተማሪ ማሱ ስንት ነው? 60 ኪሎ ግራም ነው። ስለዚህ ወርታች ምን አለኝ ማለት ነው? ዌይት አለኝ። ዌይቱ ስንት ነው የሚሆነው? 60 ታይምስ 10 ማለት 600 ኒውተን ማለት ነው። ወር ላይ ደግሞ ምን አለኝ ማለት ነው? ኖርማል ፎርስ አለኝ። አሁን ምንድነው ጥያቄው?
ኤ ላይ የምንወስድ when the lift is at rest ሊፍቱ at rest ሲሆን ማለት ነው ኤ when the lift is at rest ሆኖ እያለ እዚህ ተማሪ ላይ አክት የሚያደርጉ ስንት ፎርሶች ናቸው? ሁለት ፎርሶች ናቸው። አንደኛው ምንድነው? ኖርማል ፎርስ ነው፣ ወደ ላይ ነው። ሁለተኛው ምንድነው? ግራቪቴሽናል ፎርስ ነው፣ ወደ ታች ነው አክት የሚያደርጉት ማለት ነው። ስለዚህ when the lift is at rest net force acting on the student ምን ይሆናል ማለት ነው? ዜሮ ይሆናል። ለምን? net force ምንለው vector sum of all the force acting on the student ማለት ነው። ያ ማለት ኖርማል ፎርስ upward ነው ማይነስ ዌይታችን ዳውንዋርድ ነው ከዚህ ኢኳል ቱ ዜሮ ይመጣል። this implies ኖርማል ፎርሳችን ከማን ጋር እኩል ይሆናል ማለት ነው? ከዌይቱ ጋር እኩል ይሆናል። that is 600 ኒውተን ማለት ነው። ስለዚህ ይሄ ኤ አይሆንም ማለት ነው because 720 ኒውተን when the lift is at rest ነው የሚለው when the lift is at rest ኖርማል ፎርሳችን ወይም ደግሞ apparent weight ስንት ነው ማለት ነው? 600 ኒውተን ነው። ቢ ላይ ስንመጣ when the lift accelerates downward with 2 meters per second square አሁን ደግሞ ሊፍቱ አክሰለሬት የሚያደርገው ዳውንዋርድ ቢሆን ሊፍቱ ለምሳሌ እንደዚህ ቢሆን ወደ ላይ ምን አለ ብያችኋለሁ? ኖርማል ፎርስ አለኝ፣ ታች ምን አለኝ? ዌይት አለኝ 600 ኒውተን። ሊፍቱ አክሰለሬት የሚያደርገው ወዴት ነው? ወደታች ነው። በስንት? በ2 ሜትር ፐር ሰከንድ ስኩዌር አክሰለሬት ቢያደርግ እዚህ ልጅ ላይ አክት የሚያደርገው ኖርማል ፎርስ ስንት ይሆናል ነው? ኖርማል ፎርሳችን in this case ምንድነው የሚሆነው? ኔት ፎርስ አክቲንግ actually ሊፍቱ አክሰለሬት እያደረገ ነው። ሊፍቱ አክሰለሬት እያደረገ ነው ማለት ልጁም አብሮ አክሰለሬት እያደረገ ነው። ስለዚህ the acceleration of the student is the same as the acceleration of the lift። እዚህ ጋር የምናየው ምንድነው? acceleration of the student is the same as acceleration of the lift። ስለዚህ ምን ይላል ማለት ነው? አክሰለሬሽን ካለ ኔት ፎርስ አለ። ኔት ፎርስ ካለ ኒውተንስ ሰከንድ ኦፍ ሞሽን አፕላይ እናደርጋለን። ኒውተንስ ሰከንድ ነው አፕላይ ብናደርግ ኔት ፎርስ acting on the student is equal to mass of the student times acceleration of the student ይሆናል። ሊፍቱ ወደታች አክሰለሬት ስለሚያደርግ ልጁም አክሰለሬት የሚያደርገው ወዴት ነው ማለት ነው? ወደታች ነው። ስለዚህ which one is large? ዌይቱ ይበልጣል ማለት ነው። ሁልጊዜ ኦብጀክቶች አክሰለሬት የሚያደርጉት in the direction of the net force ስለሆነ weight minus normal force is equal to mass times acceleration ነው የሚሆነው because objects always accelerates as a remark objects accelerate in the direction of the net force ሁልጊዜ ኦብጀክቶች አክሰለሬት የሚያደርጉት in the direction of the net force ስለሆነ አክሰለሬሽኑ ዳውንዋርድ ነው ማለት ኔት ፎርሱ ዳውንዋርድ ነው። ኔት ፎርሱ ዳውንዋርድ ነው ማለት ዳውንዋርድ ፎርሱ ከአፕዋርድ ፎርሱ ይበልጣል ማለት ነው። ስለዚህ ዌይቱ ከኖርማል ፎርሱ ይበልጣል ማለት ነው። ስለዚህ ይሄንን ወደዛው ሰጪ ይሄንን ወደዚህ ማምጣት ይችላል። ስለዚህ ዌይት ማይነስ ማስ ታይምስ አክሰለሬሽን is equal to ኖርማል ፎርስ ማድረግ ይችላል። ወይም ደግሞ ይሄ ማለት ኖርማል ፎርሳችን is equal to ዌይቱ ስንት ነው? 600 ኒውተን ማይነስ ማሱ ስንት ነው? 60 ሲባዛ አክሰለሬሽኑ ስንት ነው? 2 this is equal to 600 minus 60 ሲባዛ በ2 120 600 ሲቀነስ 600 ሲቀነስ 120 ማለት ስንት ይሆናል? 0 ከ12 8 ከ5 ላይ 1 480 ይሆናል ማለት ነው። this is 480 ኒውተን ይሆናል ማለት ነው። ስለዚህ apparent weight 480 ኒውተን when the lift accelerates downward with 2 meters per second square ነው የሚለው። ስለዚህ መልሱ ቢ ነው ማለት ነው። እሺ ሲን ነው ሲን ደግሞ ብንወስድ this is a lift normal force ወደ ላይ አለኝ ወታች አስጃል weight አለኝ ስንት ነው? 600 ኒውተን ነው። ግን ምንድነው የሚለን ሲ ላይ the lift accelerates upward with 2 meters per second square ነው የሚለው። ሊፍቱ አክሰለሬት የሚያደርገው ወዴት ነው? upward ነው። the acceleration of the lift 2 meters per second square ነው። ስለዚህ የሊፍቱ አክሰለሬሽን እና የልጁ አክሰለሬሽን ተመሳሳይ ነው ማለት ነው። in this case again acceleration of the student is the same as acceleration of the lift. Newton's second law of motion and apply ብናደርግ net force acting on the student is equal to mass of the student times acceleration ይሆናል። አሁን አክሰለሬሽኑ ደግሞ በተቃራኒ ወደ ላይ ስለሆነ net force ወዴት ነው የሚሆነው ማለት ነው? ወደ ላይ ነው የሚሆነው ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? normal force minus weight is equal to mass times acceleration ይሆናል። ስለዚህ እዚህ ጋር መተን ኖርማል ፎርሳችን is equal to mass times acceleration plus weight ጋር እኩል ይሆናል። ማሱ ስንት ነው? 60 አክሰለሬሽኑ ስንት ነው? 2 ሲደመር weight ስንት ነው? 600 ኒውተን ማለት ነው። 120 ሲደመር 600 ማለት ስንት ይሆናል ነው? 720 ኒውተን ኖርማል ፎርሳችን ነው። አፓረንት weight 720 ኒውተን። እዚህ ላይ ስንመጣ ግን ስንት ነው የሚለው? 600 ኒውተን ማለት ነው። ስለዚህ ይሄም አይሆንም ማለት ነው። እዚህ ላይ ደግሞ ስንመጣ the lift accelerates with acceleration equal to gravitational acceleration የሚለው ለምሳሌ ሊፍቱ ይሄ ቢሆን እና ተማሪው ለምሳሌ ወደ ላይ ኖርማል ፎርስ አለኝ
ወርታች ዌይት አለኝ ለምሳሌ ወር ላይ ይሄዳል ብለን ካሰብን a is equal to 10 ማለት ነው ሜትር ፐር ሰከንድ ስኩዌር ከጂ ጋር እኩል ይሆናል ማለት ነው ወርታች ነው ብለን ደግሞ ብናስብ ምንም የተነገረ ነገር ስለሌለ ማለት ነው ኖርማል ፎርስ ወር ላይ አለኝ ወርታች ምን አለኝ ማለት ነው ዌይት አለኝ አክሰለሬሽን ወርታች ነው ብለን ብናስብ a is equal to 10 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው ስለዚህ እዚህ ጋር ስንመጣ ኒውተን ሰከንድ ሎው ኦፍ ሞሽን አፕላይ ብናደርግ ወር ላይ አክሰለሬት ስለሚያደርግ net force is equal to normal force minus weight is equal to mass times acceleration ነው ይሄ ማለት ነው normal force is equal to weight plus mass times acceleration ይሆናል weight ስንት ነው 600 ኒውተን ነው ሲደመር ማሱ ስንት ነው 60 ሲባዛ acceleration ስንት ነው 10 ማለት ነው this case 60 በ10 600 600 1200 ኒውተን ማለት ነው ዳውንዋርድ ነው ብለን ብናስብ net force is equal to mass times acceleration ይሆናል net forceአችን ምንድነው ነው downward force ስለሚበልጥ weight minus normal force is equal to mass times acceleration ይሆናል normal forceአችን ወደዛ ወስደን ይሄን ወደዚህ ብናመጣ weight minus mass times acceleration ይሆናል weight ስንት ነው 600 ሲቀነስ ማሱ ስንት ነው 60 acceleration ስንት ነው 10 600 ሲቀነስ 600 ማለት ስንት ይሆናል 0 ማለት ነው ስለዚህ ይሄም ሊሆን አይችልም ማለት ነው therefore መልሱ የትኛው ነው ማለት ነው መልሱ B ይሆናል ማለት ነው ሌላው እዚህ ጋር ማየት ያለባችሁ ምንድነው weightlessness ምንለው ማለት አንድ ኦብጀክት ለምሳሌ freely ወርታች የሚወርድ ከሆነ you are about losing contact lose የማረክ ስሜት ይሰማችኋል ማለት ነው የቆማችሁበት መንገድ ለምሳሌ ሊፍት ላይ ስትሄዱ ወርላ ስትሄዱ ይሄ weightlessness አይሰማችሁም ወርታች ስትመጡ ግን suddenly ለምሳሌ ሳታስቡት ወርታች ሊፍቱ ዝቅ በሚልበት ሰዓት ምን ይሰማችኋል ማለት ነው weight lose እንዳደረጋችሁ ይሰማችኋል ማለት ነው ስለዚህ ኖርማል weight ስንት ነበር 600 ነበር የሚሆነው ግን ወርታች አክሰለሬት በሚያደርግበት ሰዓት ምን ያደርጋል ማለት ነው ይቀንሳል 480 ኒውተን የሚሆነው ለዛ ነው ሊጨምር አይችልም 600 ሊሆን የሚችለው አትሊስት ከሆነ ብቻ ነው ሊፍቱ አክሰለሬት ማድረግ ከሆነ 600 መሆን ይችላል በት ሊፍቱ አክሰለሬት የሚያደርግ ከሆነ ወደ ላይ አክሰለሬት የሚያደርግ ከሆነ ይጨምራል አፓረንት ዌታችሁ ወርታች ደግሞ አክሰለሬት የሚያደርግ ከሆነ አፓረንት ዌቱ ምን ያደርጋል ማለት ነው ይቀንሳል ማለት ነው ስለዚህ እዚህ ጋር ለምሳሌ አፕዋርድ ነው የሚሄደው ስለዚህ አፓረንት ዌቱ መጨመር ነበረበት ከ600 በላይ መሆን ነበረበት ግን እዚህ ጋር ምንድነው ከ600 ጋር እኩል ነው ከ600 ጋር እኩል የሚሆነው መቼ ነው አክሰለሬት ማድረግ ሆነ አክሰለሬሽን ካለው ግን ወር ላይ አክሰለሬት የሚያደርግ ከሆነ አፓረንት ዌቱ ይጨምራል ወርታች ደግሞ አክሰለሬት የሚያደርግ ከሆነ አፓረንት ዌቱ ይቀንሳል ማለት ነው ስለዚህ የአራተኛው ጥያቄ መልሱ B ይሆናል ማለት ነው ፊፍዝ አምስተኛው ጥያቄ ላይ ደግሞ ስንመጣ which of the following statements describe the use of energy resources ይላል A wind energy which is due to the pressure difference in space as a result of uneven sun heat is a consistent and economical source of energy ይላል it's not actually consistent ለምሳሌ ዊንድ ያለበት አካባቢ አሁን እንደ ኢትዮጵያ ራሱ ብንወስድ ወደ አዳማ አካባቢ ብንሄድ ዊንድ ስላለ እዛ ጋር ዊንድ ኤነርጂ መጠቀም እንችላለን ሌላ አካባቢ ደግሞ ብንሄድ ዊንድ ኤነርጂ ላንጠቀም እንችላለን ማለት ነው ስለዚህ it depends it's not consistent actually and A ሊሆን አይችልም ማለት ነው B ላይ ደግሞ ስንመጣ geothermal energy is the most accessible environmental friendly and inexpensive source of energy ይላል it's not actually the most accessible and it's not inexpensive it's not cheap actually ስለዚህ thermal energy ለምሳሌ ወደ ኤርታሌ አካባቢ ብንሄድ መሬት ውስጥ ያለ ኤነርጂ የታመቀ ኤነርጂ ስላለ ያ ኤነርጂ ማድረግ እንችላለን ጥቅም ላይ ማዋል እንችላለን ማለት ነው ስለዚህ ይሄ የሆነ ቦታ ላይ አክሰስ ልናደርገው እንችላለን ሌላ ቦታ ላይ ደግሞ አክሰስ ልናደርገው አንችልም ማለት ነው ስለዚህ the most accessible ነው የሚለው and environmental friendly ሊሆን ይችላል ግን it's not inexpensive ይላል it's not inexpensive expensive ነው ያንን ወደ useful energy convert ለማድረግ በጣም ሪሶርስ ይጠይቃል ማለት ነው hydroelectric power generates a large amount of energy using small dam with little environmental impact and cheap initial cost of construction ይላል false ነው using small amount of power ወይ ደግሞ ኤነርጂ ጀነሬት ልናደርግ እንችላለን ግን ኮስት ኦፍ ኮንስትራክሽኑ እንደዛው ቀላል የሚባል አይደለም ለምሳሌ የህዳሴውን ግድብ ብንወስድ ለምሳሌ በጣም ትልቅ ኮስት ነው የሚጠይቀው ማለት ኢኒሺያል ኮስት ኦፍ this hydroelectric power is large ስለዚህ ሃይድሮኤሌክትሪክ ፓወር በመጠቀም ላርጅ አማውንት ኦፍ ኤነርጂ ጀነሬት ለማድረግ ምን ማድረግ አለበት በጣም ላርጅ ዳም ሊኖረን ይገባል ማለት ነው ኤነርጂውን ለመጨመር ማለት ነው ስለዚህ ይሄኛው አይሆንም ማለት ነው ዲ ላይ ስንመጣ solar energy produced by photovoltaic cells is free of greenhouse gases and has a very low running cost ይላል መልሱ ነው ይሄኛው ነው ማለት ነው ስድስተኛ ጥያቄ ላይ ስንመጣ a student wants to raise
an object of mass m through a height h using an inclined plane that makes an angle theta above the horizontal. If L is the length of the inclined surface, which one of the following is correct about the actual mechanical advantage and ideal mechanical advantage of the inclined plane? ይሄ ደግሞ ምንድነው? It's regarding about simple machine. ስለ simple machine ያለ ኮንሰፕት ነው። simple machine inclined plane ነው ተብለናል። angle of inclination ቴታ ነው። the length of the incline is L. ይሄ ማለት ነው L ነው። እዚህ ጋር ነው ብሎኩን ወደ ላይ የሚገፋው። this is a block and this is the effort. this is the effort. ሎዳችን ደግሞ ምንድነው የሚሆነው ማለት ነው? the load is mg. this is load. this is effort. ስለዚህ actual mechanical advantage ማለት ምን ማለት ነው? load over effort ነው። and ideal mechanical advantage ደግሞ ማለት ምን ማለት ነው? ideal mechanical advantage ማለት distance moved by the effort over distance moved by the load. ይሄ ማለት ምንድነው? distance moved by effort. ይሄ ደግሞ distance moved by load. ስለዚህ ምንድነው ጥያቄው የሚለው? A student wants to raise an object of mass m through a height h using an inclined plane that makes an angle theta above the horizontal. If L is the length of the inclined surface, which one is following is correct about the actual mechanical advantage and ideal mechanical advantage ነው የሚለው። ስለዚህ ምንድነው እዚህ ጋር ምንም የተነገረ ነገር ስለሌለ the object is raised at constant velocity. We assume that the object is raised with constant velocity. በኮንስታንት ቬሎሲቲ ነው ሬዝ የሚደረገው ብለን አስዩም እናደርግ ማለት ነው። ስለዚህ along the inclined plane እዚህ ጋር ብንወስድ ለምሳሌ along the inclined plane ወደ ላይ በሆነ ኢፈርት እየጎተትነው ነው። ወደታች ደግሞ ያደርጋል ማለት ነው። the component of the weight የዚህ weight parallel to the inclined plane ወደታች አለ ማለት ነው። ስለዚህ down the inclined plane ወደዚህ ማለት ነው ምን አለኝ ማለት ነው? mg sin theta አለኝ ማለት ነው። mg sin theta ወደታች አለኝ ማለት ነው። ስለዚህ ወደ ላይ ኢፈርት አለኝ ወደታች ምን አለኝ ማለት ነው? mg sin theta አለኝ። ይሄንን ኢፈርት let's say f ልበለው። ስለዚህ በኮንስታንት ቬሎሲቲ የሚሄድ ከሆነ ኔት ፎርስ ምንድነው ማለት ነው? ኔት ፎርስ acting on the block is equal to 0 ነው። ይሄ ማለት ነው ኢፈርት ማይነስ mg sin theta mg sin theta is equal to 0 ማለት ነው። ይሄንን ኢፈርትን f ነው ያልኩት። this implies ኢፈርታችን or e ማለት ነው is equal to ከማን ጋር እኩል ይሆናል? mg sin theta ጋር እኩል ይሆናል ማለት ነው። ኢፈርታችን ይሄ ነው። therefore actual mechanical advantage ማለት load over effort ነው ብለናል። ሎዳችን ከማን ጋር እኩል ነው? ከmg ጋር እኩል ነው። ኢፈርታችን ደግሞ ከማን ጋር እኩል ነው? ከmg sin theta ጋር እኩል ይሆናል። ስለዚህ mg divided by mg ማለት ምን ይሆናል ማለት ነው? 1 over sin theta ይሆናል። ideal mechanical advantage ደግሞ ማለት ideal mechanical advantage ማለት ምን ማለት ነው? distance moved by the effort over distance moved by the load ነው። but distance moved by the effort ማለት ይሄ effort move የሚያደርገው ከዚህ ተነስቶ along the inclined plane ሲሄድ ከማን ጋር እኩል ይሆናል ማለት ነው? ከl ጋር እኩል ይሆናል። ከl ጋር እኩል ይሆናል። distance moved by the load distance moved by the load ማለት ሎዱ ደግሞ ሙቭ የሚያደርገው ከየት ነው? from the horizontal to this point ነው እስከዚህ ድረስ ማለት ነው። ስለዚህ ሎዱ የሄደው ይሄን ያህል ሄት ነው h ማለት ነው። distance moved by the load is equal to distance moved by the load is equal to ከማን ጋር እኩል ይሆናል ማለት ነው? ከh ጋር እኩል ይሆናል። h የምንለው ይሄን ማለት ነው። ከዚህ እስከዚህ ያለው ማለት ነው። h ማለት ደግሞ ከማን ጋር እኩል ነው? l times sin of theta ጋር እኩል ይሆናል ማለት ነው። therefore ideal mechanical advantage ማለት distance moved by the effort l ነው divided by distance moved by the load h ነው that is l times sin theta l በl ይጣፋልኝና ምን ይቀርኛል ማለት ነው? 1 over sin theta ይሆናል ማለት ነው። this is ideal mechanical advantage ideal mechanical advantageአችን 1 over sin theta ነው። actual mechanical advantageአችንም 1 over sin
ቴታ ማለት ነው። ስለዚህ ይሄ ምን አይነት ሲምፕል ማሽን ነው? አይዲያል ማሽን ነው። ኤፊሺየንሲው ምን ስለሚሆን ማለት ነው? 100% ስለሚሆን ማለት ነው። ኤፊሺየንሲ ማለት አውትፑት ፓወር ኦቨር ኢንፑት ፓወር ነው። አውትፑት ፓወር ኦቨር ኢንፑት ፓወር ነው። ኤፊሺየንሲ ማለት አውትፑት ፓወር ኦቨር ኢንፑት ፓወር ማለት ነው። አውትፑት ፓወራችን ሎድ ታይምስ ዲስታንስ ሙቭድ ባይ ዘ ሎድ ማለት ነው። ኢንፑት ፓወራችን ደግሞ ኤፈርት ታይምስ ዲስታንስ ሙቭድ ባይ ዘ ኤፈርት ነው የሚሆነው። ስለዚህ ይሄንን ሪአሬንጅ ብናደርግ ኤፊሺየንሲ is equal to load over efforትን actual mechanical advantage አለን actual mechanical advantage divided by distance moved by the effort over distance moved by the load ideal mechanical advantage። ስለዚህ ኤፊሺየንሲ ምንለው ምንድነው ማለት ነው? ኤፊሺየንሲ ምንለው ማለት ነው? the ratio of the actual mechanical advantage to ideal mechanical advantage ወይም ደግሞ output power output ላይ ማግኘት የምንፈልገው load times distance moved by the load divided by input power ምንለው ደግሞ effort times distance moved by the effort ማለት ነው። ምን ማለት መሰላችሁ? load over effort አርጌ over distance moved by the effort over distance moved by the load ማድረግ ይችላል። ይሄንን ብትገለብጡት ወር ላይ L times distance moved by the load ይሄ ማለት ነው distance moved by the load times distance load divided by effort times distance by the effort ማለት ነው። ስለዚህ ይሄን እናገኛለን ማለት ነው። አይዲያል ነው። actual mechanical advantage እና ideal mechanical advantage እኩል ናቸው ማለት it is an ideal machine ማለት ነው። ስለዚህ ወደ ምርጫው ስንሄድ in the absence of friction actual mechanical advantage is sin theta and its ideal mechanical advantage is cos theta ይላል። ይሄም አይሆንም ማለት ነው። false. B in the presence of friction actual mechanical advantage is not equal to 1 over sin theta because friction ካለ always ምን አለ loss of energy አለ ማለት ነው። ስለዚህ efficiency 100% ሊሆን አይችልም። neglecting friction its ideal mechanical advantage is 1 over cos theta ይላል። false. ideal mechanical advantage ስንት ነው? 1 over sin theta ነው ያገኘነው። neglecting friction its actual mechanical advantage is 1 over sin theta ይላል። መልሱ የትኛው ማለት ነው? D ነው የሚለው ማለት ነው። in the absence of friction actual mechanical advantage is equal to 1 over sin theta ማለት ነው። let's go to the next ሰባተኛው according to the law of flotation an object must displace a volume of fluid equal to its own weight according to principle of flotation አንድ ኦብጀክት ለምሳሌ አንድ ሲስተም ውስጥ ለምሳሌ ኢመርስ ስታደርጉ or submerge ስታደርጉ that object displaces a fluid equal to its own weight ማለት ነው። therefore according to the law of flotation an object must displace a volume of fluid equal to its own weight የትኛው ነው የሚሆነው? A ማለት ነው። less than its own weight ይላል። B አይሆንም። equal to its apparent weight ይላል። ይሄም አይሆንም። equal to the weight of undisplaced fluid ይላል። ይሄም አይሆንም ማለት ነው። ምን ማለት ነው? ለምሳሌ የሆነ ኢሬጉላር የሆነ ኦብጀክት ቢሰጣችሁ የዚህን ኢሬጉላር የሆነ ኦብጀክት ቮሊዩም ለመፈለግ ምን እንደምታደርጉ ማለት ነው to find its volume ምን እንደምናደርገው የሆነ ፍሉድ say ለምሳሌ የመጀመሪያው ቮሊዩማችን V1 ቢሆን ይሄ እዚህ ውስጥ ፍሉድ አለ then ይሄንን ኦብጀክት አምጥቼ ምን አደርገዋለሁ ማለት ነው እዚህ ውስጥ ከተዋለሁ ማለት ነው። እዚህ ውስጥ ከተው ምን ይሆናል ማለት ነው ቮሊዩሙ ወደዚህ አካባቢ ይጨምራል ማለት ነው። ይሄንን ነገር አምጥቼ እዚህ ውስጥ ነው የጨመርኩት ቮሊዩሙ ነው ማለት ነው V2 ይሆናል ማለት ነው። መጀመሪያ ምን ነበረ V1 ነበር። አሁን ቀጥሎ ነው ምን ሆነ ማለት ነው V2 ሆነ ማለት ነው። ስለዚህ ይሄ ኦብጀክት ዲስፕሌስ የሚያደርገው የማን ነው? የራሱን ያክል ቮሊዩም ያደርጋል ዲስፕሌስ ያደርጋል ማለት ነው። የኦብጀክቱ ቮሊዩም ኦፍ ኦብጀክት is equal to volume of displaced fluid. According to principle of flotation, weight of displaced fluid equal to buoyant force ምንለው ማለት ነው። ልክ ኢመርጅ ስናደርግ አንድ ኦብጀክት upward thrust force አለው that upward thrust force is equal to the weight of the displaced fluid ማለት ነው። weight of displaced fluid ጋር እኩል ይሆናል። ስለዚህ according to the law of flotation an object must displaces a volume of fluid equal to its own weight ማለት ነው። ከራሱ weight ጋር እኩል የሆነ ፍሉድ ምን ያደርጋል ማለት ነው ዲስፕሌስ ያደርጋል ማለት ነው። ስለዚህ buoyant force ምንለው
equal to weight of dispersed fluid ይሆናል ማለት ነው። weight of dispersed fluid ደግሞ ማለት ነው mass of fluid times gravity ይሆናል። mass of fluid ደግሞ ማለት ነው density of fluid times volume of fluid times gravity is equal to buoyant force ምንለው ማለት ነው። ስለዚህ አንድ ኦብጀክት ኢመርስ በሚደረግበት ሰዓት ዲስፕሌስ የሚያደርገው volume of fluid ከማን weight ጋር እኩል ይሆናል ማለት ነው ከweight of the fluid ጋር እኩል ይሆናል ማለት ነው። therefore an object displaces a volume of fluid equal to its own weight የሚለው መልስ ይሆናል ማለት ነው። a ስምንተኛው which one of the following statements describes the unusual behavior of expansion of water እንደምታስታውሱት አብዛኛው substance heat absorb ሲያደርጉ ምን ያደርጋሉ expand ያደርጋሉ ቮሊዩማቸው ይጨምራል ማለት ነው። ኤክስፓንሽን አላቸው either linear expansion or volume expansion or area expansion አለው ማለት ነው። ስለዚህ ወተርን ስንወስድ ግን between 0 degree Celsius and 4 degree Celsius the other way around ነው የሚሆነው። አብዛኛው ሰብስታንሶች እንደነገርኳችሁ ቴምፕሬቸራቸው እየጨመረ ሲመጣ ኤክስፓንሽናቸው በዛው ልክ እየጨመረ ይመጣል። ውሃን ስንወስድ ግን ከ0 እስከ 4 ዲግሪ ሴንቲግሬድ ስንወስድ ቮሊዩማቸው አይጨምርም ኤክስፓንድ ያደርጉ ይሄ ለምንድነው ነው? ስለዚህ as a temperature of water increases from 0 degree Celsius to 4 degree Celsius its density increases since one molecule of water forms one hydrogen bond with another molecule ይላል። ይሄን ለምሳሌ density of water ብንወስድ ምን ይመስላል የሚለውን እንወስድ። ይሄ ቴምፕሬቸር ነው፣ ይሄ ደግሞ ምንድነው ዴንሲቲ ነው። እንደዚህ አይነት ነው የሚሆነው። ለምሳሌ እዚህ ጋር 4 ዲግሪ ሴልሺየስ ነው። ስለዚህ ከ0 ዲግሪ ሴልሺየስ ከ4 ዲግሪ ሴልሺየስ ስንመጣ ዴንሲቲው እየጨመረ ነው የሚመጣው። ግን ለምሳሌ አሁን ቴምፕሬቸራችንን ፈርዘር እየቀነስን ብንመጣ ማለት ነው ወደ 4 ዲግሪ ሴልሺየስ እየቀረብን ብንመጣ ከዚህ ማለት ነው ከዚህ ወደዚህ እየቀረብን ስንመጣ ዴንሲቲው ምን እያደረገ ነው የሚመጣው? ዴንሲቲው እየጨመረ ነው የሚመጣው። ለምንድን ነው? ቮሊዩሙን ስለሚያደርግ ማለት ነው። እየቀነሰ ስለሚመጣ ማለት ነው። ከ4 ዲግሪ ሴልሺየስ ደግሞ ወደዚህ ስንመጣ ወደ 0 ዲግሪ ሴልሺየስ እየቀነሰ ስንመጣ ቴምፕሬቸሩ ማለት ነው ዴንሲቲው እየቀነሰ ነው የሚመጣው። ዴንሲቲው እየቀነሰ የሚመጣው ለምንድን ነው? እሱ ቮሊዩሙን ስለሚያደርግ ማለት ነው፣ ስለሚጨምር ማለት ነው። ስለዚህ unlike that of other substances ቴምፕሬቸራቸው ሲጨምር ቮሊዩማቸው እንደሚጨምረው እዚህ ጋር ደግሞ ቴምፕሬቸሩ ሲቀነስ ቮሊዩሙን ያደርጋል ማለት ነው፣ ይጨምራል እዚህኛው ላይ ማለት ነው። therefore as the temperature of water increases from 0 degree Celsius to 4 degree Celsius its density increases since one molecule of water from one hydrogen bond forms one hydrogen bond with another molecule ከ0 ዲግሪ ሴልሺየስ እስከ 4 ዲግሪ ሴልሺየስ ስንሄድ ዴንሲቲው ምን እያደረገ ነው የሚመጣው? እየጨመረ ነው የሚመጣው ቮሊዩሙን ስለሚያደርግ ማለት ነው፣ ስለሚቀንስ ማለት ነው። ዴንሲቲ ማለት ምን ማለት ነው? ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። ስለዚህ ዴንሲቲው ሊጨምር የሚችለው ምን ሲሆን ነው? ቮሊዩሙን ሲያደርግ ነው፣ ሲቀንስ ማለት ነው። ቢ ላይ ስንመጣ at 0 degree Celsius water has larger density and smaller volume than its density and volume at 4 degree Celsius እዚህ ጋር ከግራፉ እንዳሳየኋችሁ 0 degree Celsius ላይ እና 4 degree Celsius ላይ the same density የላቸውም። at 0 degree Celsius water has larger density ይላል። at 0 degree Celsius ላይ ዴንሲቲው ይሄ ነው። at 4 degree Celsius ደግሞ ዴንሲቲው ይሄ ነው ማለት ነው፣ እዚህ ጋር ነው። ስለዚህ ዴንሲቲው at 4 degree Celsius ከ0 degree Celsius ይበልጣል። እዚህ ጋር ግን የሚለው ምንድነው? ቢ at 0 degree Celsius water has larger density ይላል። ፎልስ፣ ይሄኛው ሊሆን አይችልም ማለት ነው። ይሄኛው ሊሆን አይችልም። ለምን? at 0 degree Celsius ዴንሲቲው በጣም ትንሽ ነው። at 4 degree Celsius ደግሞ ዴንሲቲው ትልቅ ይሆናል ማለት ነው። ከ0 degree Celsius ወደ 4 degree Celsius ቴምፕሬቸራችን እየጨመረ ሲመጣ ከዚህ ወደዚህ እየጨመረ ሲመጣ ዴንሲቲው ፈርዘር ምን እያደረገ ይመጣው? እየጨመረ ይመጣው። ግራፉ እንደምታዩት ኢንክሪዚንግ ግራፍ ነው። ስለዚህ ይሄ ያብነ ማለት ነው። as temperature of water increases above 4 degree Celsius its density increases ይላል። ከ4 ዲግሪ ሴልሺየስ በላይ ደግሞ ቴምፕሬቸሩ ሲጨምር ዴንሲቲው ይጨምራል ነው የሚለው። ግራፉን እንደምታዩት እዚህ ጋር ይሄም እየጨመረ አይመጣም ማለት ነው። therefore ሴም አይሆንም ማለት ነው። the density of water at 0 degree Celsius is less than its density at 4 degree Celsius since water molecule moves further apart and form a second hydrogen bond with other water molecule ይላል። ይሄም አይደለም ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው? as temperature of water increases from 0 degree Celsius to 4 degree Celsius its density increases since one molecule of water forms one hydrogen bond with another molecule. ስለዚህ ይሄኛው ይሆናል ማለት ነው። next question, a 40 gram of water at 50 degree Celsius is poured into a well insulated 30 gram of copper
calorimeter at 20 degrees Celsius. The temperature of water at equilibrium becomes ይላል። ይሄ ነው ምንድነው 40 ግራም ውሃ 50 ዲግሪ ሴልሺየስ ያለው ቴምፕሬቸር ማለት ነው ወስደን ዌል ኢንሱሌትድ የሆነ 30 ግራም ኦፍ ኮፐር ካሎሪሜትር at 20 ዲግሪ ሴልሺየስ ብንጨምርበት ማለት ነው the temperature of water ምን ይላል ነው ይሄ ዌል ኢንሱሌትድ 30 ግራም ኦፍ ኮፐር ካሎሪሜትር ማለት ቬዘላችን ነው ውሃውን የሚይዘው ማለት ነው ይሄንን የሞቀ ውሃ ወስደን እዛ ውስጥ ብንጨምር ምን ያደርጋል ኮፐሩ ምን አለው የራሱ ሆነ ምን አለው ማለት ነው ስፔሲፊክ ካፓሲቲ አለው ኮፐር የራሱ ሆነ ስፔሲፊክ ካፓሲቲ አለው ወተር ስፔሲፊክ ካፓሲቲ የራሱ ሆነ ስፔሲፊክ ካፓሲቲ አለው ስለዚህ ይሄ የሞቀ ውሃ ወስደን የሆነ ኮንቴነር ውስጥ ብናስቀምጥ ዲፈረንት ቴምፕሬቸርስ ካላቸው ድረስ ሂት ኤክስቼንጅ ያደርጋሉ therefore የኮፐር ካሎሪሜትሩ ቴምፕሬቸር 20 ዲግሪ ሴልሺየስ ነው የውሃው ደግሞ ቴምፕሬቸር ስንት ነው 50 ዲግሪ ሴልሺየስ ነው ስለዚህ የተለያየ ቴምፕሬቸር ላይ ስላሉ ከሞቃቱ ውሃ ወደ ኮፐር ካሎሪሜትሩ ምን ያደርጋል ሂት ትራንስፈር ያደርጋል ስለዚህ ምን ያህል ሂት ትራንስፈር አደረገ እና ፋይናል ቴምፕሬቸራቸው ደግሞ ምን ይሆናል የሚለው ነው የምናየው ማለት ነው ፋይናል ቴምፕሬቸራቸው ምን ያህል ይሆናል የሚለው እንመልከት ስለዚህ ጊቭናችን ምንድነው ነው ማስ ኦፍ ዋተር 40 ግራም ነው ቴምፕሬቸር ኦፍ water initial temperature of water 50 degree Celsius ነው mass of calorimetry ይሄ water ነው calorimetry ስንት ነው 30 gram and initial temperature of calorimetry ስንት ነው 20 degree Celsius ነው specific capacity of water ስንት ነው 1 calorie per gram per degree Celsius ነው specific capacity of copper ስንት ይሆናል 420 joule per kilogram per kelvin ነው ይሄኛውም ደግሞ በኢን SI ዩኒት 4200 joule per kilogram per kelvin ነው የወተር ማለት ነው ስለዚህ እንደዚህ ቢሆን ኢኒሻሊ ወተራችን የነበር ወተር ኢኒሻል ቴምፕሬቸር ኦፍ ወተር ስንት ነው 50 ዲግሪ ሴልሺየስ ነው ይሄንን ወተር ወስደን ምን ውስጥ የጨመርነው 30 ግራም ኮፐር ካሎሪሜትሪ ማለት ነው this is copper calorimeter ውስጥ ብንጨምር ማለት ነው at T0 copper 20 degree Celsius ወስደን ይሄንን እዚህ ውስጥ ብንጨምረው ማለት ነው እዚህ ውስጥ ምን አለ ማለት ነው ወተር አለ ማለት ነው ስለዚህ ምን ያደርጋሉ ማለት ነው ሂት ኤክስቼንጅ ያደርጋሉ therefore heat lost from conservation of energy heat lost by water is equal to heat gained by copper calorimeter heat loss by water ማለት m times c times change in temperature of water is equal to heat gained by copper ማለት mass of water ነው specific capacity of water ነው is equal to mass of copper specific capacity of copper times change in temperature of copper ይሆናል ማለት ነው mass of waterችን ስንት ነው 40 ግራም ነው 40 ግራም ማለት ወደ ኪሎ ግራም መቀየር እንችላለን ስንት ይሆናል 4 times 10 to the power of negative 2 ኪሎ ግራም ይሆናል እዚህ ጋር ደግሞ ስንመጣ 3 times 10 to the power of negative 2 ኪሎ ግራም ይሆናል ማለት ነው ግራም ማለት 10 to the power of negative 3 ኪሎ ግራም ነው እቺ አንድ ዜሮ ስለምታጠፋለኝ 4 ሲባዛ 10 to the power of negative 2 ኪሎ ግራም ይሆናል ስለዚህ እዚህ ጋር አምጥቼ ባስገባው 4 times 10 to the power of negative 2 times the specific capacity of water 4200 ይሆናል joule per kilogram per kelvin ሁሉም በኤስአይ ስለሆኑ መተው ይችላል change temperature of water የወተር ቴምፕሬቸር ከየት ወዴት ነው የሚቀንሰው ከ50 ዲግሪ ሴልሺየስ temperature of initial temperature of water minus final temperature common ማለት ነው at equilibrium የሚኖራቸው ማለት ነው is equal to mass of copper 3 times 10 to the power of negative 2
times specific capacity 420 times final temperature የካሎሪሜትሩ ቴምፕሬቸር ይጨምራል። ስለዚህ initial temperature of calorimetry ማለት ነው or copper calorimeter። ስለዚህ የምንፈልገው ይሄንን ነው የምንፈልገው ማለት ነው። ስለዚህ እዚህ ጋር ምን አለኝ 10 to the power of negative 2 አለኝ፣ እዚህ ጋር 10 to the power of negative 2 አለኝ። ይሄንን በዚህ ማጥፋት እችላለሁ both sides ማለት ነው። ይሄንን ማጥፋት እችላለሁ። እዚህ ጋር 420 አለኝ፣ እዚህ ጋር 4200 አለኝ። ስለዚህ ይሄ በ421 በ420 10 ይሆናል ማለት ነው። 4 ሲባዛ በ10 40 ይሆንና ኢኒሻል ቴምፕሬቸር ኦፍ ዋተር 50 ዲግሪ ሴልሺየስ ማይነስ ቲ ፋይናል ቴምፕሬቸሩ ማለት ነው። እዚህ ጋር የሚኖረን which is unknown የማይታወቀው እሱ ነው is equal to 3 times t minus initial temperature of copper calorimeter ስንት ነው 20 ማለት ነው 20 ዲግሪ ሴልሺየስ። ስለዚህ ስንት ይሆናል 40 ሲባዛ በ50 4 በ5 20 20 አለኝ 2000 ማለት ነው ሲቀነስ 40 t ይሆናል is equal to 3t minus 3 በ20 60 ይሆናል ማለት ነው። ይሄንን ወደዛ ልውሰደው፣ ይሄንን ደግሞ ወደዚህ ላምጣው። ስለዚህ ስንት ይሆናል ማለት ነው 40 t plus 3t ይሆናል 2000 ሲደመር 60 ይሆናል። ያ ማለት ምንድነው ይሄንን ወደዚህ ያመጣሁት ይደመራል፣ ይሄኛውን ደግሞ ወደዛ 3 ይደመራል ማለት ነው። 40 ሲደመር 3 43 ይሆናል 43 t ይሆናል 2000 ሲደመር 60 2060 ይሆናል ማለት ነው። ስለዚህ t is equal to 2060 ሲካፈል ለ43 260 ሲካፈል ለ43 ስንት ይሆናል 47.9 ዲግሪ ሴልሺየስ ይሆናል ማለት ነው። this is the final temperature of water at equilibrium ላይ ከደረሰ በኋላ ፋይናል ቴምፕሬቸሩ ስንት ይሆናል 47.9 ዲግሪ ሴልሺየስ ማለት ነው። ቴምፕሬቸሩ ለምንድን ነው የቀነሰው ሂት ሉዝ ስላደረገ ማን የመጀመሪያው ወተር ማለት ነው። ይሄ ማለት ነው 50 ዲግሪ ሴልሺየስ ላይ ነበረ፣ የዚህኛው ቴምፕሬቸር ደግሞ ስንት ነው 20 ዲግሪ ሴልሺየስ ነበር። ይሄንን እዚህ ውስጥ አምጥተን ስንጨምር የዚህ ቴምፕሬቸር ይቀንሳል፣ የዚህኛው ደግሞ ይጨምራል ማለት ነው። የዚህኛው ከ20 ዲግሪ ሴልሺየስ ይጨምራል፣ የዚህኛው ደግሞ ከ50 ዲግሪ ሴልሺየስ ያንሳል ማለት ነው። ስለዚህ ፋይናል ኢኩሊብሪየም ቴምፕሬቸራቸው ስንት ነው የሚሆነው ማለት ነው 47.9 ዲግሪ ሴልሺየስ ማለት ነው። ቴምፕሬቸሩ እዚህ ጋር እስኪደርስ ድረስ ውሃው ሉዝ ያደርጋል ሂት፣ ይሄኛው ደግሞ ያደርጋል ጌይን ያደርጋል። ዋንስ እዚህ ቴምፕሬቸር ላይ ከደረሰ በኋላ ውሃው ኢነርጂ ሉዝ አደረገም፣ ይሄኛው ደግሞ ኢነርጂ ጌይን ያደርጋል ማለት ነው። ኔት ሂት ትራንስፈር የለም ማለት ነው። በሌላ አባባል ኔት ሂት ትራንስፈር የሚኖረው መቼ ነው? ቴምፕሬቸር ዲፈረንስ ካለ ብቻ ነው። ቴምፕሬቸር ዲፈረንስ ከሌለ ኔት ሂት ትራንስፈር የሚባል ነገር አይኖርም ማለት ነው። the other exercise 10ኛ ኤክሰርሳይዝ ነው። an FM radio signal is transmitted from a radio station at a frequency of 1.5 times 10 to the power of 8 hertz. If the wavelength of the radio wave is 2 meter, the speed of the FM signal is ይላል። ጊፍላችን ምንድነው? ፍሪኩዌንሲ ሰጥቷል። ፍሪኩዌንሲያችን ምንድነው? 1.5 times 10 to the power of 8 hertz. 8 hertz ሰጥቷል። and wavelength ሰጥቷል። ስንት ነው? 2 ሜትር ሰጥቷል። ስለዚህ what is the wave speed ነው ያለው። ስለዚህ wave speed ማለት wave speed v is equal to wavelength divided by period ይሆናል or wavelength times frequency ይሆናል because frequency ምንለው ማለት ነው 1 over period ስለሚሆን ማለት ነው። ስለዚህ wave speedአችን v is equal to lambda times frequency ነው። ላምዳችን ስንት ነው? 1.5 times 10 to the power of 8 hertz ማለት per second ማለት ነው times wavelengthአችን ስንት ነው? 2 ሜትር። ስለዚህ 2 በ1.5 ማለት ስንት ይሆናል? 3 ይሆናል times 10 to the power of 8 meter per second. This is equal to the speed of light. ስለዚህ ምንድነው ማለት ነው ይሄ it is an electromagnetic wave ማለት ነው። electromagnetic wave ነው። electromagnetic wave ደግሞ ሁልጊዜ ፕሮፓጌት የሚያደርጉበት ስፒድ ስንት ነው? 3 times 10 to the power of 8 meter per second ነው። ስለዚህ a radio wave is known as an electromagnetic wave ማለት ነው። electromagnetic wave ነው። electromagnetic waves have a speed
is equal to 3 times 10 to the power of 8 meter per second because electromagnetic waves propagate with a speed of light. The speed of light propagates ስለሚያደርጉ the speed of propagation ስንት ነው የሚሆነው ማለት ነው? 3 times 10 to the power of 8 meter per second ይሆናል። therefore ምርጫችን ላይ ስንሄድ ስንት ነው የሚሆነው? A is equal to 0.75 times 10 to the power of 8 meter ይላል። አይሆንም። B 3 times 10 to the power of 8 meter per second ይሆናል። C 1.33 times አይሆንም። D 6 times 10 to the power of 8 meter per second ይሄም አይሆንም ማለት ነው። ስለዚህ ኤሌክትሮማግኔቲክ ዌቭ ከሆነ ፕሮፓጌት የሚያደርገው with the speed of light ነው። A እና C ከስፒድ ኦፍ ላይት ያነሰ ነው። D ግን ከስፒድ ኦፍ ላይት ምን ያደርጋል? የበለጠ ነው ማለት ነው። but as we know ኤሌክትሮማግኔቲክ ዌቭስ ፕሮፓጌት የሚያደርጉት በምንድን ነው? በስፒድ ኦፍ ላይት ስለሆነ ስፒዱ ምንድን ነው የሚሆነው ማለት ነው? ከሲ ጋር እኩል መሆን አለበት ማለት ነው። 3 times 10 to the power of 8 meter per second መሆን አለበት ነው። ስለዚህ መልሱ 3 times 10 to the power of 8 meter per second ይሆናል ማለት ነው። በቀጣይ ሌሎች ጥያቄዎችን እያየን እንሄዳለን። ሐሳብ አስተያየት ኮሜንት ካላችሁ በቴሌግራም ቻናላችን እና በዩቲዩብ ቻናል ኮሜንት መስጫው ላይ ማስቀመጥ ትችላላችሁ። ቻናላችንን ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ። ቻናላችንን ሰብስክራይብ፣ ላይክ እና ሼር ስታደርጉ እኛንም እያበረታታችሁ ነው፣ እናንተም ደግሞ ለጓደኞቻችሁ እንዲደርሳቸው እያደረጋችሁ ነው ማለት። መልካም ጊዜ